موك دمك قالوا ليو يا فاسيكا برنامجنا ده نانتا يدرسنه بقربو كجمرناچو በጣም ተወዳጅ ከሆኑ ፕሮግራሞቻችን አንዱ ፈታኙ ኩሽና ዋው አው ፈታኙ ኩሽና በጣም ከባድ ኮኑ አው ከስሙ ራሱ ይጀምራል እንዴ በጭልፋ ፓስታ ሲቀቅሏችሁ ጉድ ነው ያልኩት እና ቀንበር ደሙ ይዞ እንደዚህ ኩሽና ውስጥ ይፈተናል አይገርም በጣም ከባድ ነገር ሞያው ሲው ከባድ ነው እንደገና ደሙ ፈተና ሲጨመርበት ከባድ ነው እኔ እንደውም ተዘይ የሚለኝ በቡና ማፊያ በወዘና ሽሮ በዘለ ለየደቂቃው ማጠ አው እንደገና በሌላ በማይ በማተጠቀምበት ቃ መስራት እሱን ትላላችሁ እንዴ ሰልፊ እንደዚህ አርጎ ይዞ ወጥ የሚያማስለው ልጅ ይመጭ በጣም ካሜራማን እንዳይወድቅበት አረ ኦፊኛ እንዲያንጠባጠበ ኦፊኛውን እንዲያንጠባጠበ ወጥ በዚህ ኦፊኛውን ይጠብቅ ከባድ ነው በጣም ከባድ እኔ ግን አፍዬ ምን ቢገባ እዚህ ውስጥ ምን አይነት ነገር ታኒም ምን ታዩን እንደው አስፒት ኮር ነው አስፒት ኮር ዴ እኔ ፌስ ባለቤት ፊኛ ምናምን ይፈልጋው ደስ የሚለኝ ምን ቢሆንልህ ደስ ይላል እኔ ከሰራሁት ማይክል ጃክሰን ዛሬ ግን ማን ልደኝ መስላችኋል? እኛ ወክለናል እዚህ ካለነው በአስር ጣታችን ኩቱዬ ነው ኩቱ ዳይኖሰር ይፈታኝ ኩሽና ላይ ምን እንደምትሆን ማለት ነው። አብረሽ አልዬ ነገ ይደርሳል አንቷን ሙሉ በፈታኝ ነገሮች እያሳለፈሽ ነው ያለችው እንያስ ደግሞ በፈታኝ ኩሽና ቆይ እኔ ለዘመዴም እንደዚህ አላለቀስኩም ሞቶ መልክስተኝ ሙያ ከጉረቤት ያለ ያጂ እሪ ማቲን ግን ዱለት ላይ ይገባል እሪ ጎመን በጤና ግሬት ነው ኮብልስቶን እኔ አሁን ባሳልፍ በባሩንም ይታየኝ መስለኝ አሁን አብራም ነኝ የባል ልዩ ፕሮግራም ነው 50 ሺህ ብር አለ ሙሉን ይዤ ለሚር ነው ሐሳቤ ምንም አይነት ፈተና ቢመጣ አቋቋመዋለሁ በጣም የጣም ሰው ነኝ በጣም ባለሙያ ነኝ እና ከሁለት ገልቶች ጋር ነው ተበደብኩት ቃልም ትባላለች እሷ ውሃ እንኳን ያረባታል አይደለም ምግብ ልትሰራ ምን አልካንተ እንግዲህ ሰምታችሁታል አብርሃም በጣም እየጎረረ ነው እኔ ደግሞ ውድን በኢቢኤስን ወክዬ የሁሉንም ሙያ በጄ ነው ያለው ናብርሽ እንደለመርከው እንግዲህ እዚህ እንኳን አጥቶኝ ማንጠላጠሉ ለምደው አደረሽ እሺ ብር እንግዲህ እነሱ ይፎክራሉ ይጎራሉ ምበላው ግን እኔ ነኝ ሁሌም እንደበላው ነኝ ምንም ያመጡት ዝም ወሪ ብቻ ናቸው መብላት ላይ በጣም ጎበዝ ነኝ መቅመስ ላይ ማን እንደኔ ዳጊ ደግሞ ተውት ጭራሽ በምግብም በመቅበሰው ያልተካነሰው ነው ያው የዛሬው ፈታኙ ኩሽና በእኔ አሸናፊነት ተጠናቋል መልካም ባሉ ይነላችሁ አብርሃምና ከነምርቃቱ ዳጊ አሉ እዚ የቅዳሜን ወክለው አሸንፋቸዋለሁ አልቆጥራችሁም እንደሰው ራሱ ይሄው 50 ሺህ ብር እየመጣው ግን አማስላችኋል ማማሰለይ በጣም ጎበ ትከፍኛላችሁ እኔ ግምላችሁ ግን ዝም ብዬ በሄድስ ከማችሁ ብሰው ጋር ነው ዝም ብላችሁ የጀመራችሁት እንደወርዳ 5 ሺህ ብር ክፈል የመጀመሪያው ጨረታ ለማንኛውም አሸናፊ ታውቃል ግን ዝም ብለን እንጠማቸው ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ ዛሬ ኢቢኤስ ቴሌቪዥን አመት በዓል ምክንያት በማድረግ ልዩ የበዓል ዝግጅታችንን ከሁድን በኢቢኤስ አዘጋጅ የመጀመሪያው ቃል ኪዳንን ሲም ካርድን ከቀዳሜ ከሰዓት አብርሽን ከቀዳሜ ከሰዓት ይዘን ለናዝናናችሁ ለናስደስታችሁ መተናል ዛሬ ቤቱ
አወኩሽ ናኩሽ ነው መሰለ አንድ መስራ ቤት ነው እምንሰራ አይነት ነገር ይመስላል ጉራ ተጣላላችሁ አለ ለማንኛውም ዳጊ ከሲሊንደሩ ጋር እኩሎን ስለዚህ ይሄ ጨረታ አይደለም ይሄ ጊፍት ነው ይሄ ጊፍት ነው እንግዲህ የባላንስ ነገር ዛሬ ሊታይ ነው ዳጊ ስማ ቁመት ሙያ ቢሆን በልቶታል ቁመት አይደለም ዋናው ባላንስ የመጀመሪያው ጨረታ በ2000 ብር ነው እቃ ስታወጡ ግባት ምናምን ለማውጣትም በዚህ ላይ ነው የምትሄዱት ባንድ ግራችሁ እንትን ይላል ባንድ ግር ባንድ ግር እሺ በእኛ ጊዜ ይሄ ደመሰላችሁ እንትን ብቻ ኮን ፈረንጆች የጨመሩት ከኛ ቋ አይዲያ መውሰድ መቼም እንደልብ ነው ወደዚህ ቁመት ጨመሩለት እንጂ ኩሽኔታ ነበር ድሮ ታዲያስ ኩሽኔታ ኮ አድጋ ዘይ ደረሰ አብርሽ ተጫውታ አብርሽ ነው የጨረሰው እኔ በዚህኛው ነደቁ በስኩተር አረ ቆራ ደረሰ ስለዚህ ኩሽኔታ ለአቀማያዋን ደርሳ ማለት ነው ይሄ ከወረደ ግራችሁ አንዳንድ ሽብር ትቀጣላችሁ ግን ለ20 ሰከንድ ደግሞ ማውራት ትችላላችሁ በየ20 ሰከንዱ መልሳችሁ እዛ ላይ መሆን አለባችሁ ጨረታው በ2000 ብር ተጀምሯል 2500 3100 ስማ ቆጣሪ አጣራጭ ምን ይጨምራል አጨማመሯል በደም ቢዛ ለሜድ ነው መጣለ አብርሽ አውጣ 3600 3600 አብርሽ 4500 7000 ብር እንዴ 7000 ብር አብርሽ 7500 7500 7600 7600 ቃል ኪዳን 8800 8800 ዳጊ አረ ብሩ አለቀ 8800 ዳጊ 1900 ቃል 100 ብር ላይ የድሮ 100 ብር ላይ የደበረው ይሄ እንትን የሚያየው ቤተሰብናችሁ ሰውዬው ያክስቴ ልጅ ነው ተርተር እኮ ለምን 100 ብቻ ነው ጨመረችው 100 ብር እኮ ምንም አይገዛም 100 ብር ብቻ ነው ጨመረው ያውም እኮ ያ የድሮ 100 ብር ነው ያኛው ይዘውላ ስትሄድ የድሮ 100 ብር እኮ እንዲህ ያልክ ነው የምትሄደው ቼ ብዙ ነገር ይገዛል ያውን ቤት ነው የምትተኛው 9600 ዳጊ ግን እኔ አንተን ዳጊ ከፍ ያረጋል እንጂ ምን አስባለሁ ምንም እኮ ሙያችን ምንም አንተ ላይ እኮ የሚጨምረው ነገር የለም እኔ ሳስበው ሙያችን ሳይታይቁ ሌላ መፈራው ጨረታ አለ አንተ ላይ እሱ እና ያለን በኋላ 9600 ሲም ካርድ 1 ከባድ 9600 ሲም ካርድ 2 9600 ሲም ካርድ 3 አሁን ወዳጅ ጠላት የሚለይበት ሰዓት ማለት ነው በተለይ አብሮ ከሚሰራ አንተ ጋር ከባን በጣም ይፈራል አንተ ግን አንተ ለምትፈራው ሙያውን ለቀመስከው ሙያው ሊያሸንፍ ይችላል ብለህ ለምታስበውስ ወዳጆች ጓደኞች ወይ ለቃልዬ ወይ ለአብርሽ እኔ አደርስልሃለሁ ወይ እንግዲህ ትላለህ እንግዲህ ወይ እንግዲህ ብለህ ያው እንግዲህ ሴቶች ሙያ ላይ ከባድ ናቸው ግን ወንዶችም አሁን ጎበዝ ጎበዝ ሼፎች ሆነዋል አቤት አቤት ልክ ሌል ሲል ሰሜን ተራራ ላይ የሄዱ ተራራው ምናምን አብሮ የተንገላቱ ትዝ አለውና ልስጠው ወይ ስለ ቃል ልስጣት ቃልስ ደግሞ አብርሽ ግን በዚህ ቁመቱ አያሳዝንህም እዚህ ላይ ስለዚህ ስጠኝ እያልሽ ነው አላልኩም እንዴ ለምን መውሰድ ካመጣሽማ እባክሽ ቃልዬ ተባበል ምን ላድርግ እሺ በላሽው አንጀቴን በላሽው በላሽው አንጀቴን በላሽው አንጀት የሌለው ዱለት ነው የምትሰሩት ለዘፈንላችኋል ማለት አንጀት የሌለው ዱለት ማለት አንጀት ከሌለው በምን ነው የምትሰራው አንጀት የሌለው ምንድነው ኦ አንጀት ለከይ አይ ይኖርላችሁ ለጨመረላችሁ ከመለጋችሁ ያቀለልኩላችሁ መስሎኝ ነው ጨጓራ መስሎኝ ነው ታካል እኮ ጨጓራ አንጀትም የሌለው አሃ እሱን ማለት አልነግረህም የበሰለና ያልበሰለ የበሰለ ዱለት ነው የምትሰሩልን አንጀትና ጨጓራ የለው ምንድነው ያለው ታዲያ እንግዲህ ለዱለት የቀረበ ነገር መስራት ነው ዳቦ ፍርፍር አድርገሽ አይደለ ለዱለት የሚያስፈልጋችሁን ግባት ለመውሰድ አንድ ደቂቃ አላችሁ በአንድ ደቂቃ ውስጥ ከዚህ ከጁስ ካልወጣችሁ ከያዛችሁት ግባት ላይ አንድ ነገር ይቀነሳል እንዴ እሱ በግሩ ነው እንደሚሄደው አይ በፊት ይሄዳል እነዚህ ወሪ ሁለታችሁ በመራመድ ቃልዬ በስኩተር ግባት ለመውሰድ አንዱ ደቂቃ ተጀምሯል ቃልዬ አንድ ሺህ ብር ተቀብተሻል ለምን ግባቱ እዛ ላይ ሆነሽ ነው የምታወርጂው የት ላይ እዚህ ላይ ሱሌ አዎ ታዲያ የገዛሽው ለምንድን ነው ለጌጥ ነው ዳጊ ማማሰያ እንዴት ላይ ያወርድ ነው ግን ወንድሜ ማማሰያ
30 ሰከንድ ይቀራቸዋል ከዚህ ውስጥ ለመውጣት ደስና መጥበሻ እንዳትረሱ አብሮ መስራት ለመቼ ነው እንዴ እነ መደበቃ አና በመልክ ተራው ነው 30 ሰከንድ ማማረጥሽ ነው የሚኩኛስ አቤት ደስታ ማላማረጥም 10 ሰከንድ 9 8 7 6 5 4 3 2 1 0 Quoi? Adresse, Ducais. Ducais? Ducaum Zagaton? Quand tu conduis, tu as un peu de temps. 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 $3,000 ጨረታ አርጋለች አሁን ለ ዱለት የሚያስፈልግሽ እንዴ ይሄን ወስጃለሁ ነኝ እንዴ በምን ልስራ አንቺኮ እሸጥምሻለሁ ምን ችግር አይዋ አንቻል ጨክነው ዋት ነው ግባቴ ለኔ ግባቴ ወንበሬን ረስቼ ነበር ያ ወንበሬን ገዝቼ አስወጥቻለሁ ይሄው 3000 ብርሽ የዛ እኔ ደሞ ግባት ሲሆን ዋና ግባት ሲሆን ምንም ማርክ ስለማትሽ ነው ሳላስፈቅድሽ ብሩን ወሰድኩት ይሄን ለመግዛት 5000 ብር 5000 ብር አልተወደደ ዋና ግባት ስለሆነ አልተወደደ ምን ያልተወደደ ነገር አልተቀበልሽ ዱለት የሚባል ነገር ሲባል ነው እንጂ ሰርቻላቅም ዱለትም አልወድም ዱለት በላጠኛ እንደሆነ ያብርሽ የሚታወቀው ምንድነው ዳቦ ላይ ይዞ መጣው እኔ ዱለት በዳቦ ነው የምወደው ሁለት ነው ደግሞ ይዞ የመጣው ሊሸጥ አዎ ስጋ ግን የለህም አለ ምን ሰጥ ዱለት ለመስራት 20 ደቂቃ ነው አብርሽ አይበቃኝም አይ كتفه من عند ويده مو يكتب يتفجع يا زاله ترفيجا انا يتفجع عندك غزي بكوت كفلك قلتني يلي دقي تي ما تي من دولت لا يغبال ويس قمتي درسبت بمود ود بيت زمت يد مسلل شي تبي يزال كوراري ما يلم شنكورتا يلا قاره يزال نشكور يزال طرو نو هم يسفلو تغباتوش لا تي ما تي مو لمن دم ياسكو علاقم تي ما تي لمن دياسكو علاقباي ሚሊያረግልኝ ቲማቲም እንደያስኳል ከባኝ ያው ሁላችሁም ኮረሪማ ይላችሁም ስለ ኮረሪማ በኋላ እናወራለን እኔ እሸጥላችኋለሁ ህጉንም ጥሼ ቢሆን አነስ ዋጋ ቀንሳለሁ ለምን አብሮ መስራት ምን አይደል ዋናው እሱ ነው ግን ሚጥሚጣ እሱ አለው ስለ ወጣ ግባቱ እኔ መስጠት አልችልም መሸጥ አልችልም የምንሰጣችሁ ዱለት ለመስራት 20 ደቂቃ ከዛ በፊት ግን አንድ ጨረታ አለ አሁንም ላንዳንዱ ምንም ያልሆነ ለአንዳንዱ ግን አደጋ የሆነ ጨረታ አለ እዚህ ላይ ምንም ከተጨመረብሽ ከባድ ነው የሚሆነው የሚቀጥለው ጨረታ ይሄ ነው ከሰፈሬ ነው ያመጣሁት ከቶሎሳ ሰፈር መረዳጃ እድል እኔ ገብቼ ነው ማማስሎት እስከ ደረሰ ውስጥ ገባና እንዲህ ነው ያረኩ ዳሯ ላይ ሰራል ይኸው አይደለም ዳጊ ይኸው ምን መሰለ የሚሆነው ላሳይ አንተ ኮንክ ዱለቱ እዛ ስለማይደርስ እዚህ ጋር ትሆንና እዚህኛው ጋር ዱለቱ ሰራል አዎ ጨረታው 2000 ብር ነው ተጀምሯል 3000 ብር 3500 4000 6000 6000 አብርሽ 6300 6300 ቃልዬ እዚህ ላይ ቆመሽ እዚህ ላይ አራቱን ሞብል ነው ምትለኩስ እንዴ ለሁን ነው 10000 11000 11500 11500 አብርሽ 11500 አብርሽ 11600 100 ብር ያክስቷልጅ ጋር ተመልሳ መጣች 11600 ቃልዬ 1 11600 ቃልዬ 2 11600 ቃልዬ 3 ለማን ይሰጥልሽ ብቻ አሁን ለማን ይሰጥልሽ ብቻ ዳጊ ቀደም እሱን የሰጠሽ በድርነት መልሽ ነው የሚመስለው ይሄማ ከፋት ይሄ በቀልም ማስተባር ነው ለዙ በቀልም አብርሽ ነው የሚሰጠው ላብርሽ በቀልም ማስተማር ነው ለባህለኛ ቃል አላሰራትም ዳጊ እኔ እኮ ለዚህ ነው ያልኩ በለሃት ይሻላል ከቆመት ምንም ዋጋ የለው አብርሽ ይንካ አብርሽን ሳይው ተፍ ሲል ምናም በጣም ፈርቼው ነበር ስለዚህ ያገኘሁትን ድል ተጠቅሜ ትልቁን ድስት ሰጥቻለሁ እንኳን አደረሳችሁ
አብርሽ መልካም ባል አብርሽ መልካም ባል ይሁንልህ ሲጀምር አብርሽ እስኪ ግን ራሱ 20 ደቂቃ እኮ ይፈጃል እስክትከትፍ ደሞ ጨረታው ትንሽ ከባድ ነበር ይደረሰኝ ትልቅ ብረድስት ነው የራሱ ሲስተም ተጠቀመ አንዳን ይወላጭ አይ አሁን ቆጭሽ አሁን ቆጭሽ ለዳጊ ሰጥልኝ ማለት አትችም ስለዚህ ሃዴካ ተጀምሯል አብርሽ ቃሪ አትፈልግም ቆይ ጀምራል እረሽን ኩርቱ ያለቅሶ ይልን አረኔ ልደፋፋ ነው እንዴ አንድ ዳጊ የተፈጨ ስጋሽ ጥልኝ ሰጥልሽ ጥልኝ ተሰባለ ይሄ ኮረሪማ ለመሰል አብርሽ ኮረሪማ እንደው በቃ ቀለል ላርግላችሁና አንዳንድ ማንካብ አንዳንድ ሽብር ልሽጥላችሁ እሺ ክትፎና ዱለት ይመሳሰላል ብዬ ወዲያው ነበር ጭንቅላቴ ውስጥ የመጣው ከዛ ከክትፎ የሚለየው ነገር ሽንኩርትና ቃሪያ መጨመር ነው ዳጊ የተፈጨ ስጋ እሺ ስንት ልሽጥልህ ስንት ሳይሆን እኔ ጋር የምትፈልገው ነገር የለም ዳቦ አለ ቆ በዛውራም እንቀያየረው እንቀየር ዳቦና ምንም ታፈልጋለህ መልክ ስጠኝ ሙያ ከጎረቤት ያለ ይሄው አንዳንድ ሽብር ይሄው ኮረሪማችሁ እዚህ ጋር ይሄው ለምን ተናታረገ ምን ላርገ እንዴ ጆሮ አለ አይደል ጆሮ እኮ አዳዲ መስማያ ብቻ አይደለም ትግር ስትከት ለጣጫ ነው እዚህ ጋር አንተ ወነት ነው እዴ አንዳንድ ሽብር ወስዳለሁ ማለት ነው አዝ ወይኔ ምን ነው ወይ በዚህ እኮ ነው ከቤት ማልወጣው ደቂቃው ሳይልቀባችሁ በትቀያየር አይሻልም ዳጊ ቅቤ ይዟል አብርሻ ሊያስከም አ ቃልዬ ቅቤ ይዛለች አብርሻ ሊያስከም ስጋሳለን ወይኔ አንድ ሽብር እሺ አብርሽ ገዛለው አንድ ቃልዬ እሺ ቃል ሚጥሚጣሽ ጥልኝ ወይኔ ስጋውን በምድር መጣብሰው በዛኛው ሳይድ አድርጌ ጠብሰውላ ዳጊ ስጋውን ስጠኝ ቶሎ በል ስንት ስንት ችግር የለም የምፈልገውን ከኔ ላይ ተወስደ ነገር ይወራብጣ ምን ላምጣልህ ሚጥሚጣ ምን ላምጣልህ ሚጥሚጣ ዳ እኮ ሰጣለው ሰዓቱ ሲደርስ በሬ መታርድ ነው ይመስለው እኔ ልረርልሽ ቀማሹ እኮ የሚቀምሰው አንድ ማንኪያ ነው ስጋ ስጋ በምን ልስጠው ዳጊ አንዱ ስጠው በምን ተስማማችሁ በሚጥሚጣና በዳቦ እኔ ለዘመዴም እንደዚህ አላለቀስኩ ሞቶ ይሄው ሚጥሚጣ ኮረሪማም እዚህ ጋር አላችሁ ቃልዬ ቅቤ ወይኔ ልደፋ በስኩተር መሄድ ከልጄ ጋር ስጫወት ቤት ሞክረው ነበር አሁን እዚህ ግን ለኩሽና ውስጥ በጣም ይከብዳል ቢላ የቢላ ለካፍ ሚጥሚጣ ትፈልጊም ፈልጋለሁ በምን ተቀያየራችሁ በቃሪያ ሚጥሚጣ በቃሪያ አይደለም በቅቤ በቃሪያ እሺ እንዳታስቢ ዘይቱን እንደ እጅ ቦምብ ንቀለው ቢካለ ዱለትና ዘይት ግን የት ነው የሚሸጥ በእናት ቆይ ሲቆይ እሺ አይ በዱለት እኔ በዘይት ዱለት ምን እንጃ ለሽንኩርቱ አቆ ነች አይ ለሽንኩርቱ ማብሰያ አ አብርሽ ቢጥሚጣሽ ይሸጥልሻል እኔ አብርሽ አልዋሽም ይሄ ዳጊ እንዲደርሰው ፈልጌ ነው እኮ አው ግን በቃ አብርሽ ቢጥሚጣ ከበይና እንትና እንጭልኝ ምን ለዚህ ዙር የመጨረሻው ጨረታ እየደረሰ ነው ማማሲያ ስላላለ እንተናንታለ ምንድን ነው ያለው ሰገቀበይና ቃሪያ ግማሽ አያዋጣኝ ዳጊ ሚጥሚጣ ሽጥልኝ የት አለው ዳጊ ገስቶ ነው ራስ ገስቺ ዱለት በውሃን ይየ ታሪክ ይያየ አረኛ ጎርፍ በጎርፍ አረ ትችላለ አብራት እ አልጫና ቀይጥ በአንድ ብረት ድስት እንደመስራት ቆኑ ያይ ሽንኩርቱን በዚህ ይምዝ ለዚህ ውድድር የመጨረሻው ጨረታ ገመድ ነው ኤን ጨረታ ያሸነፈ ለሁለቱ ተወዳዳሪዎች ይሰጣቸውና ሁለቱ ጉራቸውን ታስረው አንድ ደቂቃ አንዱ መድጃ ላይ አንድ ደቂቃ አንዱ መድጃ ላይ እየሄዱ ነው የሚሰሩት ስለዚህ ጨረታው በ2000 ብር ተጀምሯል 3000 ብር 4500 4800 4800 አብርሽ ሚጥሚጣ ቃል 4800 5000 5000 5000 ዳጊ 1 5500 5500 ቃልዬ 1 5500 ቃልዬ 2 ልልስል 6000 ዳጊ 1 6100 6100 ቃልዬ 1 6500 6500 ዳጊ 1 6500 ዳጊ 2 6500 ዳጊ 3
ቃልዬ ስለምንፈልግሽ ነው ስኩተሩን ወሰድን መታሰር ስላለብሽ ተወድቀሽ ስኩተር ላይም ሆነ ሁለቱንም እንዴት ትቻለሽ ብለን አይደል አይ ለዛ ነው ንገር እንደሐረባችሁ ያባ የታደለ ልጅ ነው አሁን ምንድነው የሚሆነው እንደፈለጋችሁ እየተነጋገራችሁ እኔና ቦታ አዎ ቦታችሁ መቀየር ነው ተጀምሯል ወደ ነው በርበሪ እንትኑ ለሚጥሚጣው ለዝልሽ አሁን ወደ አንቺ እጅ ቀሳይዝ ሸዝሽ ዳጊ ምንም ጨረታ የለብህ አሁን ያለ አድቫንቴጅ አንተ ምን መሰለ ለሻንቺ በስ ማሳበር ነው ምንድነው እናንተ አላችሁ አድቫንቴጅ አሁን ቀማሹ ሰውዬ ካወቀ ዳጊ አይቷል ቲማቲም ጨምሮበታል ቆይ አንዴ አብሽ እኔ ወን አንተን ቲማቲሙ ለቀም ያወጣል ቆይ አብሽ ያ ሰርተሽ ጨረሽን ትጭኛልሽ ነይ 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 ካ ዳጊ ተዘንጣል እናት እንኳን አደረሰሽ ቲማቲም ጨምረ ተበላ ግን ቲማቲሙን ያበሰለ ማጥፋት ይችላል ዳኛው እንዳያቀው ከሳት ላይ ስላሉ ነን እንጂ ችግር የለም ሙሉ ግዜሽን እዚህ ሞን ትቻለሽ ከዛ ለማቀረብ ዳጊ ግን ተፈሩታላችሁ በጣም ነው በሙያው ብዙ ነገር ባለሙያ ነው ቆ ምንም ነገር አላልሰጣችሁም ባንድጉን አድርጌ ነበር ያበሰልኩት ሽንኩርቱን ባንድጉን ስጋውን ባንድጉን ምናልባት እንደ ጥፋት ለራሴ ታየኝ ስጋውን ባበዛው የተሻለ ይሁን ነበር አብረሽ ግን የድርዳኛው ነው ታቃለ እንዴ አረ ለቅምና ዝማልሽ እኮ አንቺ መስራት አለብሽ እኮ ችግር የለም መስራት ጨርሰልሽ እ ጨርሻለሁ ይገርም ነው ሳልትቢ ትጠላለ ሳልትቢ ይቀመማል በምን ያወጣዋለሁ ከዛ ውስጥ ጥብስ ነው እንዴት አርግ ልታወጣው ትንሽ ይቀበል አርግባት ውሰዳት እንጂ ሷም ቲ አንድ አንድ ነገር እንዴ ፌር አይደለም እኮ የራሴን ነገር ልከታተል አዎ አንቺም ዝም አልሽ በጣም ደግነት አገዛሽ አዎ አግሬንም ታሰርኩኝ ከቃል ይያ እንደንም ብዙ ጊዜ ነው ሰጠችኝ አመሰግናታለሁ ያው ለና ናስሰም በሚገርም ሁኔታ ዳጊ ቲማቲሙን አጠፋው እኔ ነግራለሁ አለ በስማት ያለባችሁ ቲማቲሙ ፈርቼ ነበር አብስሎ ቲማቲሙን አጠፋው ጣሙ ላይ መታወቁ አይቀርም ቲማቲማን በቴክኒክ አረጋ አብስያትም ቢሆን አሁን ደብዟን አጥፍቻታለሁ የለችም ቲማቲም ትባል አይደለም የለችም ጭራሽ እንዲጣፍጥ አረጋው የመጀመሪያውን አሁን ያስቀመጠ ነው ዳጊ ቲማቲሙን እርግጠኛ ነህ አርጣፍቷል አንዷን ካገኛት የቀረው 2 ደቂቃ ነው ለማቀረቢያ ለማውጫ ሰዓት እንሰጣቸዋለን አንተ በተለይ ብዙ ቦታ የደቀምሳል ያለክበት ሀገር ለምለምቅ መስቆጭ አረከው ጌታን ሽታው ራስ ያስቆመጀ ይበላሽ ዳቦ እንኳን እንደዚህ እንትን ይበል ቁመት ይፈልግ ማበል ተማን አንተ ትገርማለህ እስማ ሁለት ቅቤ አይደለም መረባክ ነጭ ሽንኩርት አንተ ቢጫውላ ቅቤ አይደለም ቃሪያ በቅቷላ ነጭ ሽንኩርት አለኝ እሱ ጋር እንትን በል እዩ ታሊ ተለብ ተለብ አዎ ፔንግዊን መሰላችሁ ስትራመዱ አብሮ አብሮ ከዚህ ውስጥ ቢላ እንችልኝ አንችልኝ ተባብረኝ በቃ እሷን ብቻ ቢላ የቀረው አንድ ደቂቃ ነው ነይ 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 በቃ አይዞሽ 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 በቃ እሷን ብቻ የዳጊ ምግቡ አልቋል ያምራል ፈጣኙ ኩሽና በጣም ይፈጥናል ዛሬ ነው ያየሁት ከዛ ውጭ ምንድነው ቤት ምግብ የማብሰል ልምድ የለኝም የበሰሉ ምግቦችን ከመብላት ውጪ ዱለት ግን እንዴት እንደሚሰራ አጠራጥራለሁ 20 ሰከንድ ዳጊ ማጸዳዳት ሁላ ጀምሯል ማባያል ተባልንም እኔ አላቀልሽም በማንካ ይጣጣው ታዲያ በብርጭቆ 10 9 8 7 6 5 4 3 2 1 0 አልቋል ዳሳፈበን እንዳማረብን ባዳም ተፈክሪያት ነብብ አሸናፊ ነኝ ዝም በይሳየው በጣም ይጣፍጣል መልኩ ማሪፍ ነው አሪፍ አርጊ እንግዲህ በሚችለው ጥሩ አርጊ ሰርቻለሁ የኔን ነው የሚወደው ነው ጉሬ እንደቀጠለ ነው ለካውቱ ሊጣፍጥልኛል ዳኞቹ በጣም ይወዱታል የፋሲካ በዓልን ምክንያት በማድረግ ፈታኙ ኩሽና ዛሬ የሁድን በኢቤሷን ቃል ኪዳንንና ከቀዳሜ ከሰዓት ዳጊንና አብርሽን ይዞ ውድድሩ በጣም አዝናኝ ነበር በጣም አስደሳች አስቂኝም አስተማሪም ነበር ደሞ ሌላ ነገር ያየነው ምንድነው ከዚህ በፊት ብዙ የምግብ ውድድሮች አይሰርቻለሁ ምንም ይሁንም ውጤቱ እኔ አጫብጭብላችኋለሁ ብዙ በኢቤስ ላይ ብዙ ቤት ቦታ በመሄድ የቀሰማችኋት ነገር ናት መሰል ሞያ ላይ ለዳኛ ዛሬ ፈተና ልትሆኑ ትችላላችሁ ዛሬ የሚቀምሱልን ቀማሾች በከተማችን አሉ ከተባሉት ሼፎች ሁለት ምላስ ነው ወይ ያለው ይባላል ሲቀምስ በጣም አደገኛ ሰው ሼፍ ካብራክ ተኮላ
ሼፍ ካብራክ እንኳን አደረሰ እንኳን አብራ አደረሰ እንኳን በሰላም መጣ ወደ እንኳን እና ቆያችሁኝ ግን ዛሬ አንድ ቀማሽ እንዳለን በአል እንደመሆኑ ደሞ አንድ ሊቀምስ የመጣ አንድ ደሞ ርቦት የመጣ ሰው አለ ሰርፕራይዝ አስፍሽ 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 ኤባ ኤባ ርቦት የመጣና ሊቀምስ የመጣ I'm going to go to the house. አብረን ነበር ግን አስፍዬ ለሞራሌ አይኖ ተቀራራቢ ነገር ላይ እንዳለ ትንሽ እንደምትበልጠኝ ለኢትዮጵያ ህዝብ ትንሽም ቢሆን በድሜ አይ በትምርት ነው ብልጥ የመለጠኝ ትምርት ነው ነው ብትለው በድሜ ኩል እኔ አስፋው በድሜ ስለሚበልጠኝ እንደዚህ ስድብህን ምናምን አልፈራ ምርግማንን ነው አትርገመኝ እንጂ አረግመን አስፍዬ መልክ ካምባህ ይሁንል መልካም ባል ለእናንተ ይሁንላችሁ ለመላው የኢትዮጵያ መልካም ባል እንመኛለን መልካም የፋሲካ ባል በእያላችሁበት አዎ መልካም ባል አሁን ያዘዝናቸው ዛሬ ዱለት እንዲሰሩልን ነው በቅድሚያ ያው ዛሬ በረዳት ዳኛ አብሮኝ ለመጀመሪያ ጊዜ በረዳት ዳኛ በፈታኙ ኩሽና አስፋ መሸሻ ጋር በመዳኘቴ እጅግ በጣም ኩራት ሰማኛል በመከተል እንኳን ለመዳኘታችን ጌታችን ኢየሱስ ክርስቶስ በዓል በሰላም አደረሳችሁ ወደ ዳኝነቱ በመገባበት ሰዓት ኖርማሊ ዱለት በመንሰራበት ጊዜ የተለያዩ ግባቶች ይኖራሉ ጨጓራም ግብበት የሽንት ስጋ እንደዚሁም ላት እና እንደተለያየ አካባቢ ሌላ ማንጀት ምናምን ሊገባ ይችላል ኖርማሊ ግን ዛሬ የተሰጠው ቀይ ስጋ ብቻ ነው እንደውም አሁን በአገራችን ላይ ሞር ወደ ቀይ ስጋ ያደላል ነው ያለነው በርግጥ ሳይንቲፊክሊም ቀይ ስጋ ጥሩ ነው በውስጡ አይረን አለው ስፔሻሊ ለነፍሰ ጡር እናቶች የሚመከር የስጋ አይነት ነው በተለያየ መልኩ ልናበስለው እንችላለን በጥሬው ሊበላ ይችላል ለብለብ ሊሆን ይችላል መካከለኛ ይችላል ሊበስል ይችላል ኖርማሊ እነዚህ ነገሮች አሁን ዛሬ ቀረቡልንን ምንድነው እንደነ ኮረዲማ እንደነ ሽንኩርት ቅቤ ሚጥሚጣ ሊኖረው በደንብ ሊታሽ ቴክስቸር ሊኖረው ሞይስቸር ሊኖረው ያስፈልጋል እንግዲህ ከዚህኛው አካባቢ ነው የምጀምረው በጣም የሚገርመው ነገር ዛሬ ጧት ቁርሴን ዱለት ነው የበላሁት በጣም ዱለት ሞልቶ በቃ ድገም አንድ ያጣላል ድገም ከዱለት እንጣለ እሺ ዱለት ነው ኮብልስቶን ماشي كونكريت كونكريت رغ ودم يقتلوا هي كوبلستون اصفو دابو اسادغ اندا يغل دابو كوبلستون ايزو مات ازي ما دك كفالك ساندويتش ارغا مبلات شلاد دابو كمان توطا نو አጭር ፒስታ መንገድ አጭር ስቲያንዴ ዘዚ ቺንዋን ልትገልል ገማት መኪና ማበላሽ አጭር ፒስታ ኮብልስቶኑ ሊደግ ተደግሞ ደግሞ ይቀመስ ብሏል ሼፍ ካብራክ ኒውል ዛካቨሪ እ ማሪት ምናልባት ሰሳችን ይቀመሶች ይላሉ በቃ ጀስት በቀጣ ከዚህ ነው ጦ ዴንቲስት ነው የሚሄደው ፋንኮሎም ያጣሪ ሼፍ ካብራክ ኦኬ ማይቀርበው ያ ሶስቱንም ከምሻለው እጅግ በጣም ፈታኝ ነው የማን እንደሆነ ባላቀም ነገር ግን ኦኬ ለዱለት ማይቀርበው እንደኔ ማለት ነው እንግዲህ በርግጥ ያው ቴክስቸር ማይቻለው ሞር ቴስት ነው ያየው ያለው በቴክስቸር ነገር በመጣበት ሰዓት ይሄ ትንሽ የመፈረካከስ ነገር ይጎለዋል እንጂ ጣዕም ምናምኑ ኢትስ ኦኬ ለኔ ጥሩ ነው የኛው አንደኛ ነው እዛ ጋር ስንመጣ በርግጥ ተፈርካክሷል በደንብ
ነገር ግን አሯል እሱ ብቻ አይደለም ቴስት ላይ ማልተሰራም እዚኛው ላይ ኑሮ ራሱ አሮታል ይሄኛው በኔ ጀጅመንት እጅግ በጣም ፈታኝ ነው የማን እንደሆነ ባላቀም ያው አንድ ሰው መሰናበቱ ግዴታ ስለሆነ እያዘንኩኝ ያኛውን የሰራው ሰው ከጨዋታ ይወጣል ማለት ነው በየቤታችሁ ያላችሁ ተመልካቾች ግን ማው እንድታውቁት ምፈልገው አንድ ነገር አለ አስፍየን ጠጋብዬ በጆሮ ካብራክን ከመስማት በፊት አንደኛ የቱ ነው አልኩት አስፋውም አንደኛ ያለኝ ይሄንን ነው ይሄ ደግሞ ብዙ ፈተና ነበር ባስፍየ መናገር ምትፈልገው ነገር አለ አሁን ካብራክ እንዳለው ይሄ ከጨዋታ አይደለም ወጣት ያለበት ከካገር ነው ወጣት ያለበት ቪዛ ስጡት እንደዋለያ ወጣን ብሏል እንደዋለያ እኔ አሁን ይሸኘውባል ናይሮቢ ድረስ ሸኘውልኝ እኔ አሁን ይባሳልፍ በባሩ ሁሉ የሚታይ ነው መስለኝ በፍጹም በባሩ ላይ ታያለ ናይሮቢ ድረስ ሸኘውልኝ ያንን ዱለት የሚመስል ነገር የሰራው ወይም የሰራሹ አቀበለኝ ድብሩን የሰጠውን በሰላም ውይ የኔው ግን ውይ ማብረጅ ምን አክል እንደተፈጠንኩ የሚታወቀው ከ50 ሺህ ብር ላይ አንድ ብር አለ ስን ቆጥሯል ቆይ ግን እኔ ምን የኔው ግን ምን ነካግ ነው ብርሽ አረ ይሰራውበትን ብታይ ታዝንልኛል እዛ ተራራ ጫፍ ላይ ሄደ አብስለ ተመልሰና ብትለኝ ይሻለኛል እዚህ ጋር ካዩት ፈተና እሱ ይሻላል የሰራው በጎላ ድስት ነው እኔ ከድር ነው ለምን ያመጣሁት ግን እኔ አብርሽ ያለን ስጋው ላይ ብትጨምር ኖሮ እሳቱን ብትቆጣጠር ኖሮ ወይ ደግሞ እንዲያርገ በገላው ላይ የተለያየ ነገር ብትጠቀም ኖሮ ከትሸሽ ይሄን እኮ በላ ማለት አርሾ ነው የሚያስቸግረው አርሾ ስትመላለስ ነው የሚከረመው ወይ ደግሞ በፊት ውጦ የጨጓራ መላይት በፊት ውጦ መብላት ቀድሞ ውጦ መልካም ባል ይሁንላችሁ እሺ ለአንተም መልካም ባል ይሁንልህ መልካም ውድድር ለተቀሩት ያው የነሱን ደግሞ መተን በኋላ እንገመግም አይደል እንዴ ወደ በኋላ ላይ እንግዲህ በደቦ መተን ይሄን በልተ ካልተደፋ ወደ በኋላ ላይ ላሳፈበን እንዳማረብን ባውዳም ተፈክራት ነብብ የተወደዳችሁ ኤቤስ ቤተሰቦች ተመልሰን መተናል አሁንም በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ በዓሉ የሰላም የደስታ የፍቅር ያድርግላችሁ ዛሬ አንድ ተወዳዳሪን ከቀዳሜ ከሰዓት ሸኝተን ሁለተኛው ዙር በሁድን በኤቤስዋ በቃል ኪዳንና በቀዳሜ ከሰዓቱ ሲም ካርድ መካከል ይደረጋል ዛሬ እግዚአብሔር የረዳችሁ ነገር ያጎላ ደስተ ባይሆነ አብረሽ አያያዙ ከባድ ነበር ከባድ ነበር ሁለተኛው ዙር ላይ አሁን የምትሰሩልን ዶሮ ጥብስ ነው ጥብስ ሆኖ በዶሮ እንደ ስጋ ጥብስ የዶሮ ጥብስ ማለት ነው እሱን ነው የምትሰሩልን ለዚህ ምን ሰጣችሁ 20 ደቂቃ ነው ሁለተኛው ዙር ላይ ሁሉ ግዜ እንደምናረጋው ሁለት ጨረታዎች አሉ እነዛ ጨረታዎች ደግሞ በጣም ተወዳጅ የነበሩ በ11ዱ ኤፒሶዶችን ከዚህ በፊት ካደረግናቸው ሁለቱን ህዝብ ይወደዳቸውን በጣም ያዝናናሉ ፈተናም ደግሞ ለመውጣት ጥሩ ናቸው ያልናቸው ሁለቱን ወስደናል እሱም በኋላ ነው መነገራችሁ አሁን ለዶሮ ጥብስ የሚያስፈልጋችሁን ግብአት ለመውሰድ ዳጊ ወንበርህን ይዘምት ሄደው እዛ ለምንድን ነው አማራጭ የለኝም ወር ታወርዶ ነገር አለ ተጀምሯል ግዴ ለሚድ በሁለት ድምርጃ ደርስበታለሁ ምናም ይያለች ነበር ቃል እየቀድሞት ነው የገባው ታዲያ ለቤት ቃም ትገዣ ስመሰልሽ ብድግ ብድግ አርጊ አንድ ደቂቃ ነው ተፈጠረ እኔማ ዋና ግባት ብትረሱልኝ ደስ ይለኛል 5000 ብር ነው ዋና ግባት ከረሳችሁ የሚሸጠው 30 ሰከንድ ይቀራችኋል ያንቺ ብሸምጪ ነው እንግዲህ ወጭ ነው እንዴ ተስፋ 20 ሰከንድ 10 9 8 7 6 5 4 3 2 1 0 ከቀድሞ ተመረጠ ላሳፈበን እንዳማረብን ባውዳም ተፈክራት ነብብ እዛ ቁጭ ብለሽ የፈጀሽው ሰዓትና ያነሳሽው ቃ ምንም አይገናኝም ቃልዬ ግን ዋናውን ግብአት ይዘሻል እዚህ ደግሞ የተሻለ ግብአት አለ አማን ለመጀመሪያ ጊዜ ይሄን ነው ተሸክሞ የሰራው የፈታኝ ኩሽና አሸናፊ ነበር አሸንፏል ይሄን ይዞ አሸነፈ አሸነፈ በጭቃላት ይዞ ባንድ ጂዞ
باند جو سراو انديت باند جو يزال هاون غيزين فيديو اندال اساي چنقلاتواچو لاي نو هي ميقمطو اندي ما فسساچو قدر يني ما انشرتتال ليل لارغو تاديا ما فسساچو قدر انداند شبر يقنسباچو ماشي لداغي ستو ايه لداغي ستو بمنن بر بالش بالين بر داغي وسدو بلالش بالش قرتاو ب 4000 بر نو ميجمرو تجمروال 4100 6000 7000 500 داغي 7800 7800 7900 ادكمي بمتو 7800 قاليه 1 اني قلت لاسقمطو نو 8000 اكو انت راسك كبد هر انكم عجن قلا ادلم زين هاي زين كبد استي و ياو داغي هنو كبد انت عندي شبر لموكر ሞክሮ መጫረት ይችላል? ወይ በስማ ካራል ይችላል ምራ? አይ እኛን ጭንብሻል። አይ እንዴ ያሉ አሁን እንት አሁን ያፈሰሳችሁ ጫረሳችሁ። 9000 9200 9200 ካፌ ላይ ቃልዬ 1 9500 ዳጊ 10000 ቃልዬ 1 11500 ብር ነው ማለት 11500 ያስፈራራ 13000 13000 13500 ምጥመቶ 14000 ለመሰለም ማጥለቀ ሂማኔር ጸጉሩ ዋጋው ነሯል ነሯል ስለዚህ 10 ቆይ 4 14000 አንድ ቃሊ 15000 15000 ራሷ ነበር 14 ያለችው 15 ብላለች እሺ አሳደግኩት አሳደገችው 22 አለው ግን ከኪስህ እኮ መጨመራችሁ እንዴ አንደኝ 23 25 25000 ዳጊ 26 27500 28000 እኔ በቃ እናንተ ተባባሉ እኔ ዝም ልበልም ያላችሁ መጣ ዳጊ 28 28 ዳጊ 1000 ቃል ስለዚህ በ28000 1 28000 2 28000 3 ዳጊ በክብር ይሄን ሰሰጠ እንደ ሻምፒዮንስ ሊግ ዋንጫ አንተን ተስተካክለቁም ግን ዳጊ ተበለቁ ለራስህ ከምዷል እኮ ደሞ ጸጉር አሪፍ ነው ለተ ለማለት እንዳይገለበጥብህ ዳጊ ቆይ አንድ እኔ ስከድ አይገለበጥብህ ከእኔ ከሄድኩ በኋላ ይዘዋል ዳጊ ካበደዋል ይካበደ እኔ በመደቀቀው አይ እኔ አለቀኩት ይሄ በዚህኛው ያው መያዛት ይችላል ታቃለህ መቀየር ግን ይችላል እንደዚህ መቀየር ትችላለህ ማያዛት ይችላል ዳጊ ላይ ቂም ይዤበት ነበር መጀመሪያ ገና ስንጀምሩ ድድሩ ያዘዘኝ ትዛዝ ከበድ ሚል ስለነበር እኔ ደግሞ ያስቀረውትን ገንዘብ ተጠቅሜ ውሃ ሸክሜዋለሁ በጣም ደስ ብሎኛል በዛ አንደኛ ብድር ይመልሻለሁ 20 ደቂቃው ተጀምሯል የሚቀጥለው ጨረታ ከ5 ደቂቃ በኋላ ይጀምራል ዳጊ ወይ አንድ ሺህ ብር ልስጥሻለሁ ከተፊል በእናትህ አንድ ሺህ ብር ልስጥሽ ከተፊል ቆይ ከተፊል ጨርስ ዳጊ بكسي تارد بيت انت انا مسرات انتن متقررتو داغي لا روستو متزاجاجني مسرات انا تي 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 بوند دي جابلك داغي ست كفلال شبر ستشال ها انا على نسم داغي بزار اذا كتفت شطل انت لمن يتكتفات غزات ايش يتكتف شنكورت لشطل داغي من ميلشم لميقتلو قرط انا انت بون شطالو ዳጊ 10000 አይ ያለቀለት ሁሉ ነገር አይ ሽንኩርት ብቻ አረ ብሩ ለሽንኩርት 10000 ብር ዝክ እንደተሸከምኩት በጣም አስቸጋሪ ነበር እጅግ በጣም ፈታኝ ነው ዋው ይፈሰር ከፈሰሰ ደግሞ ብር ቅጣት አለው በዛ ላይ ስጋው ለመቁረጥ በጣም አስቸጋሪ ነበር ውይ ዳጊ ሳለው እዚህ ጋር ፈሶብሃል አንዲሽ ብቻ ነው አይዞ አንዲሽ አጣራቅም ወስደዋለሁ አንዲሽ እኔ ኮሱ ላይ ባትቆም ሳንተ የውነቴን ነው ሞር ጉልበትን እንትን ይያለ ነው የሚመጣው እኔ ኮ ነገር ያለው 20 ሰከንድ አወርደ 1000 ብር መቀጣት ይችላል ከ20 ሰከንድ በኋላ ማረግ ይችላል ለ20 ሰከንድ 1000 ብር 1 2 3 4 5 6 7 8
زتين عصر عصران عصر هولت عصر سوست عصر رات عصر أمست عصر سدست عصر سبات عصر سمنت عصر زتين هاي يقتل اللي مالت شلال يقتل لا شك منه عندي يقتل عند هولت سوست عصر زتين هاي أقوم والله قدير ما شكم سوست شبرات لبت داقي هولت تنيا وشارتاتشن إيهنو إيهن شارتا الشنفو لتقات عمي يسدتسو لعبروت لمي فوقاكرو ميسارو بسلفينو ندزينو مالتنو شارتاو بارات شبرنو تجمروان خمس شبر يسدو إيش إيش أكومينا كذي بوهالا زورش مسراتات شيم كالي ندزينو متسري بزي يايش نمتسري بزورش قدر عندي شبر تكتشالش سلفي شارتا سيمتا باندينو شنفو يسدتوات تنشن قوانيني تكبس بيم بيير متى بشو قاله هاي هاي أنا كوج أرشالو بزر عاد تزوري جن عندي شيء صوص دبش بسلفي ندي ترى دسيرة مسد مسد قديلا مسد عزيز زر زرعت من كساكس تشيل الله من كساكس ما تشيل ليش ما زورنا ما تشيل تنش ودقرا ودقرا يا هذا شو سهانو هون سهانو ما هذا دلهم داغي هاي سكندو شالين يربلون عند هولد عصر عزتي هايا عند ما قتلت شلال يكوضا عند هولد عصر عزتي هايا هون تعرف هاي عصر بك داجي بك عاد هولد هولدين ما ورد شرالش كاد ما تعرس عالج جناهم من دينه لما استوش عبرن فوتو بن الناس أسبز بس سلفي تعرس تشولج من عمر عندي تمه هنا منك لك ها سلفي ده سميلو فوتو سن الناس عبت بتجانو ما قبل لما سرعت هون مسونا يتشالو هون داجي هات أجمع تش ما استعصت هاتشيم جن ما هت شرالش مويا ممار هون هو تأوسي تأمر نو ما يتفضل كوت واو قالي عند الدل استش اشي اني عم مستش برصه تشالو لمن ساعات سلالش قد ما سلاچرش بسلفي دنش طبس كسرش 5000 بر تشبرلش داغي ستچرس ما ورت تشلالا انشي بسلفي ترامدچو يمجمروا يسرا بالدرباچن قالكيدانات لقالكيدان عند غزي اچبچبولات برافو داغي برافو داغي برافو داغي 5000 مسطش كن دنچون اگينتس كمطاش نو بالفو كن اودن بيبي سلا ينبرو داينوسر لا يمتا كذا غا انا من دلي انستو عليك اورموس درس عليك دوبا نساج داغي عندي شبر هاينين بلا نوا طبار غان 5000 ያገኛለሁ ብለሽ የ100 ሺህ ብር ስልክ ጠለሽ ከጨረስክ በቃ ማውረድ ትችላለህ ታቃል በቃ ዳግም ጨርሷል ከዚህ በኋላ ምንም ግባት መጨመር አትችልም እ ሳህል ላይ ማውረድ ይችላል ሳህል ይቅርብኝ እ ይቅርብኝ አልጉሽኩ በ5000 ብር ቦነስ ብለውኝ ነበር 5000 ብሩ መጨረሻ ላይ ሞከርኩት እንደውም ድንች መስሎ ሌላ ነገር ራሱ ሳላነሳ አልቀርም በዚህ በሰልፊ ውስጥ መጨረሻ ላይ አቅቶኝ ትቻለሁ ጎመን በጤና አምስት ሺህ ይቅር ልፋቴ ነው ቃልዬም አምስት ሺህ ይቅርብኝ ራሴን ነው የሚያሰስደው ብላለች ሁለቱም ተወዳዳሪዎቻችን በፈተና የተሞላውን ፈታኝ ኩሽናን የነሱን የሚፈልጉትን አይነ ሲስተም ተጠቅመው ሰዓት ሳይሞላ ጫርሳቸዋል ለሱ ይጨበጨብላቸዋል ዳሳፈበን እንዳማረብን ባውዳም ተፈክሪያት ነው ሞያ እኔ ጋር ቀረ ግዴ እስኪ ዳኞች ይቅመሱትና አሸናፊውን ይወስናሉ አስፋው መሸሻ ግን ልክ አይደለም ለጥጋብ ነው የመጣው ቀደም አይገርም ሁለተኛው ዙር ላይ መዳኘት ነበርበት
بلا هيداو يا متبالكو كان هي نوكو بزو مبرات اتشل بيبوطو مغب سلال شيف كابراك لهلتم توداداروچاچن يالناچو يدورو طبس نو لدورو طبس ما يقربون نغرننا انشنيو قدامي كساتنا ودن ببيس فاينال ودن ببيسنا قدامي كسات فاينال ني ندير ستايو يتو يقدامي يتو يهودي مسلال ايه يهودن بيبيس مسلنيا ايه قدامي سلازي اهون انغدي لدورو طبس بني ججمنت يقربال بيي فرد مسطاو كتست رغد سوفت منو سكرايب فرت نغروش يتايالو ياو كچاپن بالتسرام غن ياو قطبلو متوال ايه بني فرد ايه نيو اشنافي نو ميخونو ماكو ድጋሚ በፈተናዎች ማል ማለፍ ይቻላል ፈተናን ማለፍ ይቻላል ፈተናን ማለፍ ደግሞ ዳጊ ውሃ ተሸክሞ እኔ እንደውም ድሮ ቦኖ የሚያስቀዳውላኝ መስሎኝ እሱ ነው ተሸክሞ ውሃ ገሪኑ ድልቃንች መስሎኝ እታዩም ለዛ ነው አይታየው እሱ ነው ነበር አቋ አይታየው ማለት ነው ማለት ነው ምን አመጣው አይታየው አይ ማለት ነው ማለት ይሄው ዳጊ አንተ ነው ከባ አይታየው ማለት ነው ወይ ስላለ ነው እኔ ከፍ ያረኩት አይ ለፍታል ዳጊ አላወቀው ማለት ነው አዎ አይ ማለት እንኳን ደስ ያለ ዳጊ በዛ ታይ አስበ ነበር ወይ ብዬ ነው አዎ ወደ እንትና እንኳን ያዛት አይኛው አክቹሊ ምን አይነት ስፓይስ እንደሆነ አላውቅም ስፓይስ አለ ስፓይሱ አንድ አይነት ነገር ይመስለኛል እና በቃ ተሸፍኗል በዛ ነገር በቴስት ትራገር ግን ይሄ ማልቲፕል ሆነ ብዙ አይነት ቴስቶች ይሰማሉ የቲማቲሙም ቴስት ይሰማል ኢቭን ዘ ኩኪንግ ራሱ ማለት ነው ወደ ጎልደን ብራውን እነት ወደ ፍራይድ የሚሄደው ይሄኛው ነው በተረፈ ግን ሪሌቲቭሊ ይሄኛው አሸነፈ እንጂ ጥሩ ነው በርግጥ ጥሩ ነው ቃልዬ ስለነበረን ቆይታ በጣም ያመሰግንኩኝ እኔ አንዴ ወደዚህ ግድ ያለሽ አይ ቅርብ በዚህ ሊድ አይ ሰው ቆቆታል ምን ብሩን ይዤ ሊድ አረ ተወስጁ የታለ የለም እኮ ይሄው ዘይስተለ በጣም እናመሰግናለን እሺ ግን ቃልዬ እቺን ለታክሲ ትንብል ትጃ ጥሩ ነበር ነው ያልኩት እኔ የራይድ እሺ በቃ ዘጋ ተቀፈራታለ ያ ዳጊ ሲም ካርድ በዚሁ ላፈተና ማhall የውነቴ ነው በጣም አኮራኝ አኩርተኛል ዳጊ ዳጊ ኮንግራቹሌሽን እንኳን ደስ ያለ በጣም ነው ሲሏት ይባሉ አመጣፋጣዎች ወዲያው ለምን አትቀጥሩኝም ብሎ ቁጭ ከጣፈጠው የማዘር እጅግን አለበት የማዘር ሙያ አለበት አሳይህ ዛሬ እንማዘር እንዴት እንደሚኮሩብህ እናትም ዛሬ በፈተና ላይ ከባር ግን ጸጉርም ጠቅመዋል ለንት ጸጉር ራሱ ቀድም ተዘጋጅተን የመጣው ያቺን ውሃ ለመሸከም እንደማረግ እንኳን ደስ አለ 2500 ብር አግኝታል ፋሲካ ሆኖልሃል መልካም በዓል ይሁንልህ እና መሰግናለን ዳግዬ ወዲህ ሼፍ ካብራክ በጣም እንደውል ግዜ በጣም እና መሰግናለን ላንተም ወንድማለም መልካም በዓል ይሁንልህ የፋሲካ በዓል በሰላም በፍቅር በደስታ ይለፍልህ በፕሮግራማችን እንደተዝናናችሁና እንደተደሰታችሁ ምንም ጥርጥር የለንም በፈታኙ ኩሽና ላይ መጣችሁ መወዳደር ምትፈልጉ በ7696 ኤፍኬን ያስቀደማችሁ ላኩልና ኑ ተወዳደሩ እየሳቀን እየተዝናናን በፈተና ውስጥ ማለፍም እንዴት እንደሆነ ያያየን ስካውን በተደረጉ የፈታኙ ኩሽና ውድድሮች በዚህ አጋጣሚ ብዙ ፈተና ያለባቸው ልጆች ነው ያሸነፉ ያሉት ይሄም የሚታይ ነገር ነው ውድድራችን በዚህ መልኩ ተጠናቋል አሁንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ ባሉ የሰላም የፍቅር የጸጋ የበረከት ያድርግላችሁ ውድድሩ በዚህ መልኩ ተጠናቋል ሼፍ ዚ ነኝ ዳሳር ዘመን እንዳማረብን ባዳም ተፈክራት ነብብን